በቀጣይ ዓመት ካሜሮን በምታስተናግደው የአፍሪካ ዋንጫ ለመካፈል የተለያዩ የአፍሪካ ሀገራት ከዚህ ሳምንት አጋማሽ አንስቶ ጨዋታቸውን የሚያከናውን ይሆናል በውበት ዋባተ የሚመራው የኢትዮጵያ ብሔራዊ ቡድን በምድብ አራተኛ ጨዋታ በባህር ዳር ዓለም አቀፍ ስቴዲየም የማዳጋስካር አቻውን የሚገጥምም ነው የሚሆነው በዚህ ምድብ የሚገኙት ኒጀርና ኮትዲቫር እርስ በርስ ይፋለም አሉ ገዛ ካሜሩን ለምታስተናግደው የ21 የአፍሪካውያን የአፍሪካ ዋንጫ ማጣሪያን ከኒጀር ና ማዳጋስካር በምድብ 11 የተደለደለው የኢትዮጵያ ብሔራዊ ቡድን ዋሊያው ከነ ገበስቲ ያለ ተረቡ ከቀኑ 10 ሰዓት በባህር ዳር ዓለም አቀፍ ስቴዲየም ወሳኙን ፍልሚያ በሜዳው ለማድረግ ቅድመ ዝግጅቱን በተሟላው ሁኔታ እያቀላጠፈ እንደሚገኝ እየተነገረለት ይገኛል የሀገሪቱን የእግር ኳስ ኮንፌዴሬሽን መስራች ከነበሩ ሶስት ሀገራቶች መካከል አንዷ የነበረችው ሀገራችን ኢትዮጵያ የመድረኩን ዋንጫ ለአንድ ጊዜ ብቻ ከማንሳቷን ባሻገር በውድድር መድረኩ ላይ እንኳን ለመሳተፍ የማጣሪያ ውድድሮችን ማለፍ እየተሳናት ድፍን 31 ዓመቶችን ያስቆጠረችበትን አስቀያሚ የታሪክ ጠባሳ ማጥፋት እንኳን የቻለችው ከስምንት ከሁለት አመታት በፊት ሳውዝ አፍሪካ ላይ ተካሄዱ በነበረው የውድድር መድረክ በኢንስትራክተር ሰውነት ቢሻው መሪነት እንደነበረ የቅርብ ጊዜ ትውስታችን ነው በሀገሪቱ ግዙፍ የውድድር መድረክ በሆነው የአፍሪካ ዋንጫ ላይ ከተሳተፈ ስምንት ዓመታትን ያስቆጠረው የኢትዮጵያ ብሔራዊ ቡድን ዘንድሮ ወደ ውድድር መድረኩ ለመመለስ ትልቅ እድል እንዳለው እየተነገረለት ይገኛል በተለይ ከወራቶች በፊት የአሁኑ የብሔራዊ ቡድን አሰልጣኝ ውበት ዋባተ መሾማቸውን ተከትሎና ጅምር ላይ ቡድኑን በወዳጅነት ጨዋታ ሆነ በነጥብ ጨዋታ በኒጀራቸው ከሜዳ ውጪ ተሸንፎ መመለሱ ያስቆጣቸው የስፖርት ቤተሰብ ኢትዮጵያን ቅሬታ ቢያድርባቸውም የቡድኑ አሰልጣኝ በተዋባተ ከጊዜ ወደ ጊዜ እየሰሩት ባለው ጠንካራ ስራ ቡድኑ አሁን የያዘውን የማለፍ ተስፋ ሊጨብጥ ችሏል ብሔራዊ ቡድናችን መሻሻሉን የሚያሳይ ተስፋ ሰጪ እንቅስቃሴ ነው ሳምንት አጋማሽ በወዳጅነት ጨዋታ የማላያቸውን አራት ለምንም በሆነ ሰፊ ውጤት ከማሸነፉን ባሻገር በጨዋታው ሂደት ላይ ዋሊያዎቹ ያሳዩት አማራኪ የኳስ ፍሰትን የተመለከቱ ኢትዮጵያን ከነገ በስቲያ ከማዳጋስካር ላለበት ወሳኝ ፍልሚያና ከአምስት ቀናቶች በኋላ አቢጃን ላይ ኮስት ብሔራዊ ቡድን ጋር በሚያደርገው ጨዋታ አንጸባራቂ ድል እንደሚጎናጸፍ ጸፊ ኢትዮጵያን እምነታቸውን አሳድረዋል የትኛውም ጊዜ በተሻለ መልኩ አስፈሪ እንደሆነ እየተነገረለት የሚገኘው የዋሊያዎቹ የፊት መስመር በሊጉ ከፍተኛ ጎል አስቆጣሪዎች አወከር ናስር ና ሙጂብ ቃሲብ እንዲሁም የተከታያቸው ጌታ ከበደ ጥምረት ይጠበቃል ምድቡን አይቬሪ ኮስት ና ማዳጋስካር በኩል ሰባት ነጥብ በጎል ክፍያ ተበላልጠው አንደኛ ና ሁለተኛ ሆነው ሲመሩት የኢትዮጵያ ብሔራዊ ቡድን በበኩሉ ስድስት ነጥቦችን ሰብስበው ሶስተኛ ስፍራ ላይ መቀመጭ ችሏል ኒጀር በሶስት ነጥብ የደረጃ ሰንጠረጁ ግርጌ ላይ ተቀምጣለች እንደ ሁልጊዜ ሁሉ የኢትዮጵያ ብሔራዊ ቡድን ከፊቱ የሚጠብቁትን ሁለት ወሳኝ ጨዋታዎችን በድል እንዲያጠናቀቅ ናው ስፖርት ከወዲሁ ይመኛል